በጥሩ መልኩ የተወኑ ስለሆኑ በጣም በጣም ማለት በጣም ያስፈራል። መጨረሻው ሰዓት ሲደርስ እስፔሻሊ ረጅም ሰዓት ያቺ ስም እስክትጠራ ያለችው ነገር በቃ ልብህ ይወጣል። በጣም በቃ እና አሸናፊ ነህ ዘም ውስጥ ባል በጣም በቃ ያለው ነገር እንዴት ቢልንገር በጣም ደስ ይላል። የምታዩት ነው እዚህ ላይ በጣም በጣም ደስ ደስ ይላል። ይላል። ስኬት ነው። ለስኬትሽ እንኳን ደስ ያለሽ እንላለን። ግን መጨረሻ ሳይሆን ለሌላ ስራ የበለጠ እንደ መነሻ የሚሆን ነውና ተመልካቹ፣ ፊልም ተመልካቹ ብዙ ነገር ከአንቺ እንደሚጠብቅ ተስፋ አደርጋለሁ። ለዛ በጣም ነው የሚሰማኝ። ሌላው ማነሳው ከሰሞኑ በቅርቡ እየተባለ የሚታይ አንድ ፊልምም አለ፣ በቅርቡ ይወጣል። ጸሕይወት የተወነችበት ተብሎ የሚታይ አለ፣ ቀዝቃዛው ጦርነት የሚባልና ስለ እሱ እናውራ። አዲስ ፊልም ነው? ከእለታት በኋላ የተሰራ ነው? በፊት ነው? በፍጹም የመጀመሪያ ልጄን ወልጄ ኦልሞስት 7 ወሬ ላይ ነው ይህን ፊልም የሰራሁት። ያው በአጋጣሚ በአንዳንድ ነገሮች ምክንያት አልወጡም። ከእለታት በፊት ሁለተኛ ልጄን ከመውለዴ በፊት የሰራሁት ፊልም ነው። አሁን ግን አሁን በቅርብ ይወጣል፣ በዚህ ወር ውስጥ ይወጣል። ከእለታት በፊት ነው፣ በኋላ አልሰራሁኝ። ከዛ በኋላ የተሰራ እስካሁን ስራ የለም? የተጀመረ ነገር አለ? በፍጹም ገና ስክሪፕቶች ድልሽን እያየሁ እያጣጣምሽ ነው? እያጣጣምኩ ነው፣ ምክንያቱም ትልቅ አደራ ነው የተሰጠኝ። ስለዚህ የሚቀጥለውን ለመሸለምም ህዝብ ውስጥም የሚወደውን ነገር አደራን ለመወጣት መምረጥ አለብኝ። በጣም ደስ ይላል። እሺ አሁን ወደ ማህደር ከአርባ ምንጭ ወዳነሳችሁ ጥያቄ እንምጣ። ስለ ቤተሰብ እናውራ ማለት ነው። ማህደር የገረማት ነገር እንዲህ ስታይሽ ቅልብጭ ብለሽ ነው ቁጭ ያልሽው ና ሁለት ልጆች ወልዶ በእንዲህ አይነት አቋም ላይ መገኘት እና በእንዲህ አይነት ጥንካሬም ጭምር ላይ መገኘት ምስጢሩ ምንድን ነው ነው ያለችው። ጥሩ ጥያቄ ነው። ያው ሴት ልጅ እስፔሻሊ ደግሞ ቀጭን ሆነ እርጉዝ ሆነ ወፍረህ ራስን ስታዩ በጣም ነው የሚያስጠላ። ለእኔ ማለት በጣም ይከብድ ነበር። እስፔሻሊ መጀመሪያ እንደወለድኩ ሁለቱንም ልጆቼ በምጥ ነው የወለድኳቸው። በጣም ከባድ ምጥ ማለት ነው እና በዛ ትወፍራለ በጣም በቃ ና በቃ ራሴን ሰድብ ነበር። ውጭ መውጣት ያሳቅቀኝ ነበር። ከዛ ለምን አልኩኝ፣ በፍጹም ማምጣት አለብኝ አልኩኝ። በቃ ራሴን መስታወት ላይ ቆሜ ኖ ምግብ ሳይ በፍጹም ደግሞ አጠባ ነበር። በአጋጣሚ ሁለቱንም ነው አጥባለሁኝ። ከዛ በኋላ ነው ጥንካሬዎች የመጡት ማለት ነው። ምክንያቱም ስራ መስራት አለብኝ መመለስ አለብኝ እያልኩኝ ማለት ነው። ለዛ ነው ያው ወደዚህ የመጣው ማለት ነው። ስፖርት ሰራ ነበረ፣ ምግቤን አይ ነበር አላማዬን ማለት ነው። አላማዬን ለመግባት ምግብ በምግብሽ ውስጥ አላማሽን እያየሽ ማለት ነው። እውነት ተመልካች መስመር ላይ አለ። ሄሎ ሄሎ፣ ጤና ይስጥልኝ። ማን እንበል? እሺ፣ ጤና ይስጥልኝ። ማን እንበል? ከየት ነው? እሺ፣ ሜሮን እባላለሁ ከአዲስ አበባ። ሀይ ሜሮን። ታዲያስ? እግዚአብሔር ይመስገን። እንደምን ዋላችሁ? እኔ ምን መሰለህ፣ የእኔ ነገር ጥያቄ አይደለም አክቹዋሊ፣ አስተያየት ነው። ጠን በ ህዝብ ፊት መንገር የምፈልገው ነገር ብዙ ነገሮች አሉ። በጥቂቱ ማለት የምፈልገው ነገር ስላለ ነው። ምንድን ነው መሰለህ፣ እጸ በጣም ለስራ ያላት ሞራል ጥንካሬዋ በጣም ይገርመኛል። እና ብዙ ሰው የማያውቀው ነገር 3-4 ስራ ነው ባንዴ የምትሰራው ከፊልሙ ውጪ። በተለይ በበጎ ስራ ላይ ያላት ነገር እንዲሁም ደግሞ አት ዘ ሴም ታይም እናትም ነች፣ ቤተሰብም ማኔጅ ማድረግ አለ። ሁሉንም ነገር ባንዴ ስታደርግ በጣም ይገርመኛል። እና ለስራ ያላት ሞራል በተለይ በጣም ይገርማል። እስከ ሌሊት ሁሉ ብትቆይ በጣም ምንም በደስታ ነው እና ፊቷ ላይ ምንም አይለወጥም፣ ፍራስትሬት አታደርግም። ብዙ ብዙ ነገሮች አሉ ሊባላት የሚገባል። እና በጣም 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 አፕሪሼት ማድረግ ስለምፈልግ ነው ለስራ ያላትን ሞራል እንዲሁም ደግሞ እነዚህ ሽልማቶች በተከታታይ ዲዘርቭ ታደርጋለች ብዬ አስባለሁ። ገብታበታለች። ያው ይሄን ነው ማለት የምፈልገው። መልካም ሜሮን፣ እናመሰግናለን። እንደው በእግረ መንገድ ግን ጥያቄ ብትጠይቂ ደስ ይለን ነበረ። ጥያቄ እንኳን የለኝም። የለሽም? ይሁን ሜሮን፣ እናመሰግናለን ከአዲስ አበባ። ቀደም ሲል ስለ ልጅ እና ስለመሳሰሉት ጉዳዮች ስናወራ በምስልም አንዳንድ ምስሎች እያየን ነበር፣ አንቺም አይተሻቸዋል። ስለዚህ ስለ ቤተሰብ እናወራ፣ ስለ ልጆችሽ፣ ስለ ባለቤትሽ ትንሽ ነገር እስቲ እናስታውስ። እንዴት ተዋወቃችሁ ልበል መጀመሪያ፣ የተለመደ ጥያቄ። እሺ፣ ያው የተዋወቅነው መንገድ ላይ ነው። ዋው ደስ ይላል። አጋጣሚው መንገድ ላይ? አዎ መንገድ ላይ። እኔ መኪና ይዛለሁ፣ እሱም መኪና ይዟል። እኔ በአጋጣሚ ትራፊክ መብራት ላይ ስልክ እያወራው ትራፊክ ሳይ ወርታጅ ዝቅ ስል እሱ ግን ያወራ ነበር። ሰው እንዴ በጣም ያወራል እንዴ አይፈራም እንዴ ምናምን ብዬ ጥሎኝ አለፈ።
ከዛ ሌላ ቦታ መጥቼ ሌላ መኪና ቆሜ አንኳኳና በዛ የተነሳ ቅድም ታይተን ነበር አለኝ። አላየውክም አልኩት። ስልክ እያወራ አንዋንች ላይ ነው። እንዲሁም ወደ ጸጉር ቤት እየገባው ያንድ 5-10 ደቂቃ ሚስቴ ብትሆነች እቺ ልጅ ብዬን ያለፍኩት ብሎኝ ነበር። ከዛ በኋላ ማለት ነው ሲነግርሽ? እሺ ሲነግረኝ፣ ከዛ ስልክሽን ስጭኝ አለኝ። አልሰጥህም አልኩት። ጓደኛዬ እንዲሁም ሰላም ትባላለች ያንተን ስጠን አለች። እሺ ከዛ በዛ የተነሳ ስልኩን ሰጠኝ። ከፈለግሽ አታንሹ አለኝ። አሁን እዚህ ቦታ ላይ ግን ግርግር ነው እና ከፈለግሽ አታንሹ እና ማንነቴንም ደግሞ አያውቅም ነበር ማለት ከትምስ ብዙ የኖረው አሜሪካ ነበር። ከዛ በኋላ ነው ያወቀኝ። ያው በዛ የተነሳ ጥሩ ነው ማለት እንችላለን። በፊልም በቴሌቪዥን ሳያይሽ ቀድሞ ማወቁ አንቺን ምናልባት የተሳሳተ ምስል ገምተው ይመጣሉ አይደል? ሰዎች በቴሌቪዥን በፊልም ሲያዩ ከሰዎቹ ባህሪ ጋር የማይገናኝ ነገር ሁላ ሊያስቡ ይችላሉ። እና ጥሩ ሆኗል ብለሽ ታስቢያለሽ? ድንገት መታወቃችሁ አንዳንድ ጊዜ አንተን ፈልገውና አሚን ማንነትን ፈልገውና ያው ያን ያህል ዝነኛ አይደለም ያንን የሚያስብል ግን የአመቱ ምርጥ ተዋናይት ምነካሽ። እሺ አያቀኝም ነበር። ያው ጥሩ ነበር። ምን ያህል ጊዜ ቆያችሁና ወደ ትዳር አለፋችሁ ታዲያ? አንድ አመት። ጊዜ አልፈጃችሁም ብዙ? አዎ። ከዛ ልጅ ለመውለድም ጊዜ አልፈጃችሁም ይመስለኛል አይደለም? አዎ። ደስ ይላል። አይ አሁን ፎቶዎቹን በስክሪን ስታያቸው ይሰማኝ ስሜት አለ። በየቀኑ ቤት ውስጥ ልጆችሽ ጋር የምታሳልፊው ጊዜ፣ ከቤተሰብሽ ጋር የምታሳልፊው ጊዜ፣ በሚቀጥለው ቀን ለሚኖርሽ ስራ የሚኖረው አቅም ጉልበት ይታወቃል። ስለዚህ ስለ እናትነት ደግሞ እናውራ። ቀደም ሲል ሜሮንም ስታነሳ ነበርና እናትነት አለ፣ የዕለት ተዕለት መደበኛ ስራ አለ፣ ከዛ ደግሞ አልፎ አልፎ በዚህ ባለሽበት የእውቅና ደረጃም ቢሆን ምንትም ትሞክሪያቸው የበጎ ነገሮች አሉና እንዴት ነው በተለይ እናትነቱ ላይ? አጠባለውም ስትይ ነበር። አዎ፣ ሁለቱም ልጆቼ የመጀመሪያ ልጄን ያው 7 ወር ነው ያጠባሁት። ከዛ በኋላ ወደ አረገዝኩኝ። ሁለተኛ ልጄን 1 አመት ሞስ ከ4 ወር ከ5 ወር ነው ያጠባኋት። አልሞስት አሁን ነገር 2 አመት ይሆናታል። አሁን የሚቀጥለው ሳምንት 2 አመት ይሆናታል። የዛሬ አመት ፊልሙን ስሰራ እሷን እያጠባው ነበረ ወደ ስራ የሚገባው። እና እናትነት አይገኝም። በጣም ደስ የሚል ስሜት ነው ያለው። እንደ ነገርኩ እኔ በጣም ተሰቃይቼ ነው የወለድኩት። ረጅም ሰዓት ዶር ሳይልወጋ ማደንዘዣ ሳይኖረው በጣም በጣም ከባድ ነበር። ፈልገሽ ነው? ፈልጌ ነው። ለምን? ያው ልጅቱ ጤነኛ ከሆነ ሲሴክሽን ማድረጉ ዋጋ የለውም። የእናትነት ስሜቱን አዎ፣ አንደኛ ለራሴም ለጤንነቴም፣ ያው ሰውነቴ እንትን ከሚል ልጅ ጤነኛ ከሆነ ያቺ ሰዓት ናት፣ ትንሽ ሰዓት ናት። ራሴን አሳምነው ነበር ነገ ደህና ሆን ነበር እያልኩኝ ማለት ነው። ከሱ ጀምሮ እናትነት በጣም ከባድ እውነት። እንጃ ሴቶች መቼስ ታውቃላችሁ፣ እውነት በጣም ስፔሻሊ በምጥ የወለዱት በሲ ሴክሽንም ያው ነው፣ በጣም ከባድ። እንዲሁም እሱ ይከብዳል። ምጥ ባንዴ ስትወልደው ነው እንትን የሚለው እና እናትነት ማለት ከዛ ነው የሚጀምረው። ማጥባት አለ፣ እንደ ድሮ መውጣት የለም ላይሆን ይችላል። ግን ዋጋ በዚህ አጋጣሚ ደግሞ የልጆች አባት ባለቤቴ በጣም ጎበዝ አባት ነው። 24 ሰዓት ከእነሱ ጋር ነው የሚሆነው እና የእሱም ከእነሱ ጋር መሆን ለእኔ ስራ መስራት ረድቶኛል በጣም። ምክንያቱም በጣም ብዙ ሰዎች ነው የሚመሰክሩለት ጥሩ አባት እንደሆነ። ተስፉ ብለናል። እሺ የእውነት ጥሩ አባት ነው በጣም። ስለዚህ የእሱም ልጆቹን ቴኬር ማድረግ ለእኔ ይጠቅመኛል ማለት ነው። ደስ ይላል። ሌላ ተመልካች በቀጥታ ስልካችን ላይ እየገባ ስለሆነ እሱን ደግሞ እናስተናግድ። ሀሎ፣ ጤና ይስጥልኝ። እንደምን ዋላችሁ? ሩታ ነኝ። ማን እንበል? ሩታ ነስታ። ሩታ ደህና ነሽ? እንዴት ነህ? ደህና ነኝ። ሩታን አወቃችኋት ተመልካቾች? ከእለታት ላይ ጸገነት ጋር ትሰራለች፣ ረቡኒ ላይ ሰርታለች፣ ሌሎች በርካታ ፍቅርና ገንዘብ ላይ እናቃታለን፣ ብዙ ፊልሞች ላይ ሰርታለች። የእኔ ቃለ መጠይቅ ነው ይመስለ እንዴት ለነገር? አይ ለተመልካቾች ትንሽ ሀይላይት ለማድረግ ነው። ደህና ነሽ? እግዚአብሔር ይመስገን። እንዴት ናችሁ? ጨዋታችሁን እያየው ነበረ እዚህ ስቱዲዮ ውስጥ። ስልካችሁን በመከራ ነው ያገኘሁት። በስመ አብ። ስልካችን ያው በጣም ብዙ ሰው ይደውልበታል። አዎ ጸዋዬ ወይ ዛሬ እንግዲህ ለማመስገን በጣም ደስ የሚል አጋጣሚ ነው። እኔ ፍቅር በጣም በጣም ማነው በህይወቴ አብሬ ከሰራው ከምላቸው ሴቶች ውስጥ አብሬሽ በመስራቴ በጣም ደስ ብሎኛል። በጣም ጠንካራ ሴት፣ በጣም ቢዝነስ ሙያ ናት፣ ጎበዝ እናት ናት፣ እንዲሁም በጣም ሃይማኖቷ የምትወድ ሴት ናት። ጠንካራ ሴት ናት። ምናልባት በውጭ እንደምትታይ አይነት ሴት አይደለችም። በጣም ለየት ያለ ባህሪና ጥሩ ሴት ናት እና
በዚያ አጋጣሚ እንደ ጓደኛዬ ስለሆን ሻብረን በጣም ወዳጄ ከመላቸው ሰዎች አሁን አንዷ አንቺ ነሽ። በጣም ደስተኛ ነኝ። እንግዲህ እግዚአብሔር የሥራ ዘመንሽን ይባርክልሽ። ደግሞ በጣም ደስ ብሎኛል ውጤታማ ሆነሽ ይገባሻል ያገኘሽው ዋንጫ። ደስ ብሎኛል። እንግዲህ እግዚአብሔር ጨምሮ ጥበቡን ይስጥሽላለሁኝ ሰዋዬ። አሜን ውታዬ። ቴንክ ዩ በጣም እኔ ቆንጆ። በዚህ አጋጣሚ በጣም ነው የምወዳት የእውነት በጣም አመሰግናለሁ። እዚህ እስክትመጪ ድረስ አንድ ጥያቄ ልጠይቅሽ ይቻላል? ያው አንቺም በትወናው ልክ እንደ ጸህዩት ሁሉ ለሽልማት ለተለያዩ ሽልማቶች በቅተሻል። በተለይ በረቡኒና አዎ እንደዚህ አይነት መሰል ሽልማቶች ቀጥሎ ለሚወጡ ለምትሰራያቸው ስራዎች ያሳደሩብሽን ተጽኖ በእግረ መንገድ እንደው ተናግረሽ ታልፊያለሽ? አዎ በጣም ከባድ ነው። ምን መሰለ ህዝብን ባለፈው ፊልም አስደስተው በሚቀጥለው ፊልም ታዝኖ ብመጣት የለበትም። ከብታላ ባበሊ አሁን ሲአይክ ውጤት ያለው ስራ አሳይተው ከዛ አዝኖ ብሲወጣ ምናልባትም ፖስተርን አይቶ ሊሆን አክብሮ ሊሆን ይችላል የሚገባው። እና ለህዝቡም ታበረክተው ነገር ጥሩ ነገር መሆን አለበት ብዬ አስባለሁ። እንግዲህ ለዛም ነው የእጅና እግራችን አጣጥፈን ቁጭ ያለው ስክሪፕት እየመረጥና እንግዲህ በጥሩ ስራ እንመጣለን ብለን እናስባለን ከእግዚአብሔር ጋር። በጣም ደስ ይላል። ሩታ መንግስት አብ በጣም አመሰግናለሁ። እናመሰግናለሁ። መልካም ቆይታ። እሺ እንግዲህ ሩታ ነበረሽ ቀደም ሲል ያነሳችሁ ጉዳዩን የጥንካሬሽን ጉዳይ። ያው በእውቅና ቦታ ላይ ስንመጣ እንቅስቃሴያችን በሙሉ የተገደበ ይሆናል እና ሰው ከኛ ብዙ ነገር ይጠብቃል። በሙያችንም ከሙያችንም ውጪ በሌሎች በማህበራዊ ህይወት እንቅስቃሴያችንም ጭምር ምሳሌ የሚሆኑ ነገሮችን እንድናረግ ይጠብቃል ማህበረሰቡ። ሙያውም ለነገሩ ግድ ይላል እንደዚህ አይነት ነገርን። እና በዚህ ረገድ ምን እያረግሽ ነው አንቺ? ሜሮን ያነሳቻቸውን ነገሮች ትንሽ ዘርዘር አድርገሽ ትነግሪናለሽ? እሺ በስራ ላይ ለነገ አልልም ማለት ከሌሊት ብሰራ ችግር የለብኝም። ስፔሻሊ አንድ ሰው ኃላፊነት ሰጥቶኝ ይሄን ስራ አንቺ ነው ትቼዋለሁ ካለ እና የሩጫ ስራ ደስ ይለኛል ማለት ሰርቼ ትንሽም አንድ ብርም ሁለት ብርም ትሆን ትጠቅማለች የራሴ ላብ ሲሆን። አንዳንድ ሰዎች መስራት ብቻ ብዙ ብር የሚገኝ ይመስላቸዋል። ማለት በመስራት ብቻ ብዙ ብር የምታፍስ ግን ዋናው የጭንቅላት ነው። በእሱ አምናለሁኝ። እኔ አሁን ባለቤቴ ይሰራል። እሱ ይሰራል ብዬ እኔ አልቀመጥም። ትንሽም ብር ብትሆን ብቻ በነጻ የሚሆን መስራት መቻሌን ውስጤ ጠንካራ መሆኑን ማሳየት ፈልጋለሁኝ። ደስ ይላል በጣም። አዎ ለዚህም ይመስለኛል አሁን ትተውኛለሽ፣ ግል ቢዝነስ ውስጥም ትሰሪያለሽ። ምን ምን የግል የቢዝነስ ስራዎች ውስጥ ነሽ ያለሽ? እስቲ ንገሪን እሱን። እሺ አሁን ራሴ ሬስቶራንት አለኝ። እሱን እሱን አራምዳለሁኝ። አንዳንድ ኢቨንቶች ደግሞ ኦርጋናይዝ አደርጋለሁኝ። የራስሽ ድርጅት አለሽ አይደል? ይሄን ፊልም ፕሮዲውስ ያደረግሽበት በዛ አማካኝነት ማለት ነው? አዎ አዎ። ኢንተርቴንመንት አለን። ኢንተርቴንመንት አለኝ። የልጅሽ ስም ነው አለ? የልጅ ስም። አዎ። ስለዚህ በሱ ስር ደግሞ ብዙ ስራዎች እሰራለሁ። ከዚህ በኋላም እሰራለሁ። አሁንም እየሰራሁ ነው ያለሁት። አንዳንድ ኢቨንቶች ኦርጋናይዝ አደርጋለሁ። በጣም ደስ ይላል። እንደው ካነሳን አይቀር የቀጣይ ጉዳይን በእግረ መንገድ እናንሳ። እንደምናየው ሰዓታችንም እየገፋ ነው። በሁለት ከፍለን እንየው። በኪነ ጥበቡ ከሽልማቱ በኋላ ቆልኋል ጥጣ አንድ ጊዜ ለጉሮሮ እንዲሆን። በኪነ ጥበቡ እስካሁን ድረስ ከእለታት ፊልም ሽልማት በኋላ ወደ አዲስ ስራ ገና እያማተርሽ ነው እንጂ የተጀመረ ነገር የለም። ስለዚህ በዛ ረገድ ምን አስበሻል ነው አንዱ ጥያቄ። ሁለተኛው በሌሎቹ መስኮች ስራዎችሽስ ምንድን ነው ያሰብሽው የሚል ነው። እስቲ ከኪነ ጥበቡን ጀምር። እሺ አሁን ለጊዜው ስክሪፕት እየመረጥኩ ነው። እንዲሁም አሁን ከእለታትን የተለያዩ ሀገራት ይዤ ለመውጣት እያሰብኩ ነው። ወደ አሜሪካ፣ ወደ ዱባይ፣ የተለያዩ ሀገራት ይዤ ልሄድ ነው። አሁን ነው በሱ ላይ ነኝ ያለሁት። ከዛ እሱን ካሳዩ በኋላ መጥቼ ግን ቀጥታ ስክሪፕት እየመረጥኩ ነው። እንደመጣሁኝ ፊልም የመስራት ነው ሀሳቤ። በዛኛውም ደግሞ ያው ሬስቶራንቱን ደግሞ ሞር ብዙ ነገሮች እየጨማመርኩኝ፣ እንዲሁም እሱ ብቻ አይደለም ደግሞ ሌላ ነገሮች ክሬት እያረኩኝ መስራት ነው የምፈልገው። ጸህይወት እንደ በሞዴሊንግም ይሁን በፊልም ውስጥ እንዳለሽ እውቅና በማስታወቂያዎች ላይ ብዙ አናይሽም። በሰላም ነው። አንዳንድ ተዋንያኖች አይተሽ ከሆነ ያው ትንሽ እውቅና ሲያገኙ በብዙ ማስታወቂያዎች ላይ እናገኛቸዋለን። እውነት በርሽ ዝግ ነው ወይስ ምንድን ነው? አይ በሬ ዝግ ሳይሆን የተለያዩ ብዙ አይነት ማስታወቂያዎች ከመስራት ለእኔም ለአሰሪዎቹም የሚጠቅም አንድ ጥሩ ነገር
አንድ የብራንድ አምባሳደር ሆነ መስራት ለኔ ያስደስተኛል። ለዚህ ነው ብዙ ማስተቀሽ ላይ ማጣይ እንጂ ሳይመጣ ቀርቶ አይደለም። አላስም ወደ ኋላ መለስ ብለን ብናይ ጽህወት የተሳተፈችባቸውን ፊልሞች ቀደም ሲል እንዳለችው ከአዳም ላይ ጀመረችው እና አራቱ ሻማዎች ወፍራም ዱርዬ ውበት ለፈተና ፔንዱለም በርሙዳ ሰላዮቹ የትሮይ ፈረስ ከለታት እነዚህም ይጠቀሱ ናቸው። በቴሌቪዥን ድራማ በኩል ደግሞ ከገመና ጀምራ አሁን ዳና ላይ እየሰራች ነው። አሁን የቴሌቪዥን ድራማ በብዛት አለ በተለያዩ ቻናሎች ላይ አዲስ የቴሌቪዥን ቻናሎችን ብቅ ይያሉ ነው ድራማም ያስተዋውቃሉና ሌሎች ድራማዎች አሉ የታጨሽበት ወይ የመስራት ሐሳብ አለ? ወደፊት ሊሆን ይችላል ግን አሁን ዳና ብቻ ነው እየሰራለት ምክንያቱም ኮንትራክቴ ከዳና ጋር ብቻ ስለሆነ ማለት ነው። ያስርሻል ኮንትራክታችን? አይስረንም ግን እኔ በዛም በዛም መታየት አልፈልግም አንዱን ጨርሼ ነው ወደ አንዱ ምክንያቱም ለካራክተሪም ለገጸባሪም አይረዳኝም እሱ የተለያየ ቦታ መስራት ለዛ ነው። መልካም እየተሰነባበትን ስለሆነ ለስንብትም ይሆን ለተመልካቾቻችን ሙዚቃ ከመጋበዛችን በፊት ሰው መደወሉን አላቋረጠም።